ስንቱ ሞቱን የሚጠብቅ በጨለማ ሆኖ። ስለዚህ ስለ ነገ፣ ስለ አዲሱ፣ ስለሚመጣው ሪቫይቫል፣ ስለ ተስፋ ቃላችን ፍጻሜ፣ ስለ አገራችን ላይ ስለሚነሳው ለውጥ፣ ስለሚገለጠው በረከት፣ ስለዚህ እንዲያለኝ እግዚአብሔር ከጎርፉ በኋላ የሚል ፕሮግራም እንድጀምር ከጎርፉ በኋላ። ሻሎም። ይህ በሰቨን ስፒሪት ቲቪ የተዘጋጀ የሚቀርብ ስለ ነገ የተሰኘው ፕሮግራማችን ነው። ስለ ነገ የሚለው ፕሮግራማችን በእግዚአብሔር ልጅ በኢየሱስ ክርስቶስ ድምፅ የመጣልን አሁን ካለንበት ከዚህ ከዓለማችን ውጥንቅጥ ከወጣበት አካሄድና አስተሳሰብ ምክንያት ከሆነው ከኮሮና ቫይረስ እየፈራረሰ ካለው ከዚህ ዓለም ሲስተም ከተገነባንበት የህይወት ስርዓት ወጥተን ወደ አዲሱ የህይወት ምዕራፍ ለማለፍና ለመሄድ መለወጥ አለብን። ስለ ነገ እንዴት ነው? ስለ ነገ ያለንን የህይወት ስርዓት እንዴት መቀየር እንችላለን? በሚለው ሐሳብ ላይ እየተናገርኩ ነው ያለሁት። ወገኖቼ ስለ ነገ ስናስብ ዛሬ ላይ ማድረግ ያለብን ነገሮች እንዳሉ እናውቃለን። ስለ ነገ እጁን አጣምሮ የሚቀመጥ ሰው የለም። ምክንያቱም ስለ ጊዜ ስሌት ተምረናል። በለውጥ እንቅስቃሴ ላይ ጊዜ ምን ያህል ወሳኝና አስፈላጊ እንደሆነ እያስተማርኩ ነበር። ትናንት፣ ዛሬና ነገ የሚባል የህይወት ስርዓት እንዳለ በትክክል በተፈጥሮ ስርዓትም በእግዚአብሔር መንግስትም አይተናል። ትናንትና የሰይጣን ነው፣ ዛሬ የሰው ነው፣ ነገ የእግዚአብሔር ነው። ስለዚህ በእግዚአብሔር አጀንዳ ላይ ቆማችሁ እግዚአብሔር በሚለው የህይወት ስርዓት ራሳችሁን ማስለመድና መኖር ከፈለጋችሁ ቀላሉ የህይወት ስርዓትና መንገድ ስለ ነገ ዛሬን በተስፋና በራእይ ላይ የተመሰረተ የእምነት ህይወት መለማመድ አለብን ማለት ነው። ጌታ ይመስገን። በጣም እርግጠኛ ሆኜ ልንገራችሁ፣ ስለ ለውጥ ስንማር ዛሬ ዋጋ መክፈል አለባችሁ የሚለው የባለፈው ትምህርት የሚቀጥለው የዘር መርህና ስርዓትን አሁን እንማራለን። ዘር የምትባሏ ምንድናት? እኛ የተፈጠርንበት ይህ ፕላኔት፣ እኛ ያለንበት ፕላኔት ከሌሎች ፍጥረቶች ያው ፍጥረት ብዬ ሳወራ ስለ መጽሐፍ ቅዱስ ነው ማወራ። ምክንያቱም ሌላ የፍጥረት ስርዓት አለ ብዬ በሳይንስ መጽሐፍ ቅዱስ የማያውቀው የፍጥረት ስርዓት አለ ብዬ አላምንም፣ የለምም። መጽሐፍ ቅዱሳችን የሚነግረን ያ ሁሉን የፈጠረ እግዚአብሔር ነው። በቃ የእኛ አባት የምናመልከው አምላክ ከሳይንስ ከፍልስፍና ከምናምን ዲስከቨር ነው ያደረገው። ሰው ደግሞ ፍልስፍና እንከተላለን ሲል የሌላ ሰው ማይንድ የሚያስበውን የሐሳብ ጥግ ደረጃ መጠን አስባለሁ ማለት ነው። ያንን የማሰብ ጉዳይ ነው፣ የማሰብ ምስጢር ነው ወገኖቼ። ከሐሳብ ጋር ነው ብዙ ነገሮች የሚያያዙት። ለምሳሌ እኔ እያወራሁላችሁ ያለሁት ሐሳብ የልዑል እግዚአብሔር ሐሳብ ነው፣ የእኔ ሐሳብ አይደለም። የእኔ መጽሐፍ አይደለም ይሄ መጽሐፍ። መጽሐፉን የጻፈው መንፈስ ቅዱስ ነው። ስለዚህ የእግዚአብሔርን ልብና ሐሳብ የእግዚአብሔር የተሰወረ አይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበውን እግዚአብሔር ግን ለሚወዱት ያዘጋጀው ተብሎ እንደተጻፈ ያንን ሐሳብ ነው እኔ ማስተምረው። አሁንም አንድ ነገር ማወቅ አለብን። ለምሳሌ እያነበብኩት ያለሁት የዴል ካርኒጌ መጽሐፍ ከሆነ ዴል ካርኒጌ እያሰበ ያለውን ሐሳብ ነው እየገባኝ ያለው። እያነበብኩ ያለሁት በጣም የታወቀ ደራሲ የዊሊያም ሼክስፒር ድርሰት ቢሆን የዊሊያም ሼክስፒር አይምሮና ሐሳብ ሊያስበው የሚችለው ነገር ነው እያዩ ያለሁት። የተለያዩ ነቺኒ የተለያዩ ፈላስፎች በዓለም ላይ ያሉ ጠቢባኖች፣ የፖለቲካ ሰዎች፣ የህይወት መርህ የሚከተሉ ሰዎች ደግሞ የሃይማኖት አባቶች የሚጽፏቸው መጽሐፎች በመንፈስ ቅዱስ እስትንፋስ የሌለባቸው መጽሐፎች በሙሉ የሚናገሩት ስለ ጸሐፊዎቹ የሐሳብ ደረጃ ነው። ያ የሃይማኖት መሪ ሃይማኖት ሊሆን የሚገባው ትእዛዝ እንዲህ፣ መርህ እንዲህ፣ ስርዓት እንዲህ ብሎ ለምሳሌ ቡድሃ ሲጽፍ የጻፈው በሱ የመረዳትና የእውቀት መጠን ነው።
የእግዚአብሔር መንፈስ ያለባቸው መጽሐፎች ግን በእግዚአብሔር መንፈስ ምሪት የሰው ልጆች ጽፈውታል እነሱ ሳይሆኑ ራሳቸው ጻፊዎቹ ራሱ በትክክል መልሰው ሲያነቡት ለነፍሳቸው መረዳት የለውም ፕሮፌቲካሊ በእግዚአብሔር መንፈስ ተነድተው ጻፉት እንደና ሐዋርያው ጳውሎስ አይነቱ ደግሞ በክርስቶስ ኢየሱስ የመገለጥ የመረዳት እምነት ከእግዚአብሔር ልጅ ከኢየሱስ የሰማውን የኢየሱስ ሕይወት የተፈጸመውን የእግዚአብሔር መለኮታዊ አጀንዳ ሶስተኛ ሰማይ ድረስ ሄዶ በመረዳትና በእውቀት ጻፈው በጥበብ በማስተዋል ተሞላ አይምሮን ሁሉ ሰጠን ጨመረልን ይላል የመለኮትን የልብ አጀንዳና ራይ ፈቃድ አወቅኩኝ ይላል ጳውሎስ ኤፌሶን ምዕራፍ 1 ላይ ስለዚህ የምናያቸው ወይንም አሁን ሳወራቹ የማወራው ከመለኮት አጀንዳ ውጪ የሆነ ምንም አይነት ይሄ የፍልስፍናና የሰው ልጆች የሐሳብ ሌቭል ልክ ነው ይሄ አላምንም ሰው ነው የሚያክለው ይሄ ነው ማምነው ጉዳዩ እኮ ልክ ሊሆን ይችላል የፍሮን አስማተኛ ዱላ አባባ አርጓል ሙሴ አልካደመኩ አላረጋችሁም እናንተ ልክ አይደላችሁም እናንተ አስማተኛ ናችሁ አላለም ዱላ አባባ አርጓል አርጓል በቃ አርጓል ነገር ግን የሙሴ በትር ወጣቸዋለች የሙሴ ጥበብ የልዑል ጥበብ ነው እየጨመረ ይሄዳል እነኛ አስማት ሲሰሩ የነበሩ ራሳቸው ይቼ እግዚአብሔር ጣት ናት ብለው ይመሰክራሉ እኔ ልንገራችሁ ሰይጣን የሚጽፈው መጽሐፍ የሰይጣን ጥበብ አሰራር ልክ እንደ ሳይንስ ቴክኖሎጂ የሰው አይምሮ እንደሚደርስበት ሰይጣንም የደረሰበትን የጥበብ መጠን ነው የሚጽፈው ምንም አዲስ ነገር የለም አንተም በጥበብ ምክንያት ልብ ቆርጧል ከሰማይ ተጠላል ሲል የደረሰበትን የጥበብ መጠን ነው የሚጽፈው ጥበበኞች ነን ሲሉ ደንቆሮች ሆኑ ይላል መጽሐፍ ስለዚህ አንዳንድ ጊዜ የእልከኝነትና ያለውቀት የሆነ ተቃውሞ ጠላትህን በመካድ አሸናፊነት ያለ ይመስላል አይ ጠላትን በመካድ ሳይሆን ጠላት ይሄንን ነው የሚያከለው እኔ ግን የማወራላችሁ የመለኮት ደረጃ የመለኮት አስተሳሰብ ይሄ ነው እኔ ስል እኔ አይደለሁም የምነግራችሁ ቃል የኔ ሳይሆን መጽሐፍ ቅዱስ ውስጥ ያለ የእግዚአብሔር ሐሳብ ስለሆነ ስለዚህ ስለተፈጠርንበት ፕላኔትና ስለናንተ ተፈጥሮ ስነግራችሁ ሳይንስ በተፈጥሯችሁ ተጨባጭ ናችሁ ብሎ እንደሚያስጨብጥላችሁ እንዲሁ ነው የምናገረው ከሳይንስ በላይ ሳይንስ የፈጠረህን እግዚአብሔር የፈጠረውን መርህና ስርዓት ዲስከቨር ነው የሚያረጋው ተሸፍኖ በሚስጥር ያለውን የፍጥረት ስርዓት በሚስጥር ያለውን የዝናብ ስርዓት በሚስጥር ያለውን የዛፍ ስርዓት በሚስጥር ያለውን የሰው ስርዓት ሳይንስ በደረሰበት አይምሮ ዲስከቨር ያረጋል ያንን ፍጥረት ሚስጥራዊነቱን ይገልጥና ኩላሊት የሚሰራው በዚህ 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 ነው ብሎ የኩላሊት ሐኪሙ ይሰራዋል ሰውነት የሚሰራው ይሄ ነው አይን እንደዚህ ነው የሚያየው ብሎ ይሰራል ድሮ አይን አይን ነው ብለምንለው ሳይንሱ ዛሬ አይን አልፈጠረም ግን አይንን ዲስከቨር አድርጎ አይን ሲታመም እንዲ ነው ሌንሱ ሲታመም እንትኑ እንዲ ነው ኦፕቲኩ ሲሆን ይሄ ነው ነርቭ ሲሆን ይሄ ነው ፒክቸር ላይ ያለው ነገር ሲሆን ይሄ ነው ይያለ ሁሉም በየደረጃው እየገለጠ የተሸፈነውን እየገለጠ ይመጣል አሁን አይነት አሞ መዳን ማስችል ከሆነ ዶክተሮቹ ዲስከቨር ስላላረጉ የሆነ የጎደለህን ነገር ዲስከቨር ስላላረጉ የሰው ልጆች ያለ መሆን ያለ የእውቀት ማነስ ያለ መግለጥ ምክንያት ነው ሶ ስለዚህ እኔ አሁን ስለተፈጠርንበት ፕላኔት ስርዓት ነው የምነግራችሁ የተፈጠርንበት ፕላኔት ለለውጥ ነው ማለት ስለ ለውጥ ነው እየተናገርኩ ያለሁት ለውጥ ፕሮሰስ ነው ሁሉ ጊዜ ዋጋ መክፈል አለብህ ማሰብ አለብህ ራይ መኖር አለበት ሐሳባዊ ተብሎ ተጀምሮ አካላዊ ላይ መምጣት አለበት ይቀጥላል ግን የተፈጠርክበት ስርዓት አይሻር የተፈጠርክበት ስርዓትና መርህ መከተል አለብህ እስኪ እንደዚህ ወሰዱት ከተፈጠርክበት ተፈጥሯዊ ውጪ የሆነ ነገርን ልትለማመድ ወይ ልታደርገው ብትሞክር ምንድነው መታመጣው ልዩነት ምንድነው የሚሆነው ነገር ምንድነው ራስህን ማወቅ
ልዩነቱ እንዴ በዘር ውስጥ እንዳለ ዘር ብለን የምንጠራው ነገር የተፈጠርክበት ፕላኔት ስርዓት ዘር እንደሆነ ማወቅ አንተ ራሱ በዘር የገባህ ሰው መሆን ማወቅ ምን ያህል ጠቀሜታ እንዳለው ልንገራችሁ። የመጀመሪያው ስቴፕ ማለት ነው። በዚህ ዓለም ያሉ ፍልስፎችም ሲናገሩ በሃይማኖት ቤትም ያሉ ሰዎች ሲናገሩ የእግዚአብሔርን ቃል በመለኮት ስርዓት ውስጥ ያለውን ሲናገር እግዚአብሔር የሰው ልጅም የፈጠረውና ግዛ ብሎ የሰው ልጅ ያኖረው በእርሱ ውስጥ ባለ የዘር ብቃት ነው። የአንድ ነገር የመጨረሻ ውጤቱ የመጨረሻ ግቡ የመጨረሻ የማንነቱ መገለጥ አንሶ ተጨፍልቆ ወይንም ተጨፍልቆ ሳይሆን ተከማችቶ ፖቴንሻል ሆኖ ማይልስ ሞኖሬው ስለ ፖቴንሻል ይናገራልና ፖቴንሻል ሆኖ ዘር የሚባለው ውስጥ ገብቷል። ይሄ ዘር ብለን የምንጠራው መቼም እናንተ ኢትዮጵያውያን ዘር የምታውቁት ብሔር ነው። የሰው ልጅ የሚለውን ዘር ሳይሆን እናንተ የምታውቁት አካባቢ፣ ቋንቋ፣ የምግብ አይነት፣ አለባበስ ምናምን የሰጠንን ሁኔታ ተከትላችሁ ነው ዘር ብላችሁ ስለ ዘር ለመናገር የምትሞክሩት። እሱ ስህተት ነው። የፖለቲከኞች ጥሩ የቁማር ጨዋታ ናት። መቼም ምን ነው ችን ቆርጦ ቢያወጣ እንዳላችሁ ተስፋ አረጋለሁ። ግን እውነቱ ይሄ ነው። እኔ ዘር ብዬ ስናገር ተፈጥሯዊ ሰው የሚባለውን ማንነት ነው። ሰው የሚባለውን አንዳንድ ሰው ይሄ መሃል ላይ ያለውን ነገር ነው የሚያውቀው። መሃል ላይ ያለውን ማለት ለምሳሌ እኔ ኢንጂነር ከመሆኔ በፊት ዶክተር ከመሆኔ በፊት ወታደር ከመሆኔ በፊት ፖለቲከኛ ከመሆኔ በፊት ስፖርተኛ ከመሆኔ በፊት በተለያየ የሥራ መስክ ተሰማርቼ እንዲህ ነው እሱ ከመባሌ በፊት የነበርኩት ሰው ነው። እንደ ማንኛውም ሰው ሕፃን ልጅ ነበርኩ። እንደ ማንኛውም ሰው ተወልጄ ነው የመጣሁት። እንደ ማንኛውም ሰው በልጅነቴ አሳድገውኝ ነው። ሳድግ ትምህርት ቤት ሄጃለሁ። ትምህርት ቤት ሲሄድ አስተምረውኛል። ከዛ ያስተምረውኝ ነው የሆነ ነገር የሆንኩት። በትምህርቱ አቅጣጫ ነው ወደ ስነ ጽሁፍ ጥበብ ስራ የመጣሁት። ቲያትር፣ ድራማ፣ ፖለቲካ ወይንም ሕክምና ወይንም ግብርና ውስጥ የመጣሁት በትምህርቱን የቀረጸኝ። ትምህርቱን ከውስጤ ብታወጡና ወይንም አንዱን ልጅ ዶክተር አድርጋችሁ ብታስተምሩና አንደኛውን ፖለቲከኛ አድርጋችሁ ብታስተምሩት፣ ሕክምና ዶክተር አድርጋችሁ ያስተማራችሁት ልጅ ትምህርቱን ከውስጡ ብታወጡ ሰው ነው። ፖለቲከኛ አድርጋችሁ ያስተማራችሁት ልጅ ፖለቲካውን ከውስጡ ብታወጡ ሰው ነው። ሁለቱም የመጀመሪያ ማንነታቸው ሰው ነው። ስለዛ ሰውነት ነው እኔ ማወቅ የምፈልገው። ስለዛ ሰውነት ነው መማር መረዳት እችላለሁ አልችልም የሚለውን መረዳት ምችል የምፈልገው። አሁን ደግሞ ሌላ ነገር ልንገራችሁ። አንድ የተረገመ የሚባል ወይንም መረገሙን የምናውቀው በበሽተኛነቱ፣ ሚሰራው አይሳካለትም፣ ወጥመድ በመንገዱ ላይ አለ፣ ፈሪ ነው፣ ራይ አልባ ነው፣ ጨለምተኛ ነው፣ ማስተዋል የለውም፣ በሽተኛ ነው። የተረገመ የሚባለው ሰው አለ አይደለም? የሚሰራው ነገር አይከናወንለትም። ልክ ኢዮብ መጽሐፍ ምዕራፍ 18 ቁጥር 5 ጀምሮ እስከ መጨረሻው ያሉ ጉዳዮች በሕይወቱ ላይ የሚያልፍ ሰው
እነኛ የሚያልፉበት የሚገለጡ ድንገት ዛሬ በሽተኛ ሆኖ ነገ ደግሞ ስደተኛ ሊሆን ይችላል። ከነጎዲያ ደግሞ የሚሰራው ነገር ሁሉ ባንዴ ውድም ሊልበት ይችላል። ሌላኛው ደግሞ በቃ በሄደበት ስፍራ ሁሉ ፍጥረትም አየሩም ቅጠሉም ሳሩም ሁሉ የሚጣላው ሊሆን ይችላል። ተደባዳቢ ሊሆን ይችላል። እርግማን ኃጢአተኛ ሱሰኛ ሆኖ በተራ ሰውነት ተራ የሚባል ሰው የለም ይላሉ። አዎ ዘር ላይ የለም ግን ተራ ኑሮ የሚኖር ሰው አለ። ተራ ኑሮ ማለት ገንዘብ የሌለው ማለት አይደለም። ብርም ኖሮት የሚኖረው እንደ ሐሳቡ ስለሆነ ብሩ አይደለም የሚያስበው ሰውየው ነው የሚያስበው። ስለዚህ እንደ ሐሳቡ መብላት መጠጣት ራሱ በብሩ አስቦ የሚፈልጋትን ሴት ማግኘት እንደሚችል የሚፈልገው ሞን በብሩ አስቦ ዳለ ግፍ ለማድረግ የሚሞክር ተራ ሰው በቃ ድንገት በፖለቲካ ስልጣኑ አስቦ ሌላውን ሰው የመግደልም ማዳንም ምንም ማድረግ እንደሚችል የሚያስብ ብዙ ሰው አለ። አንዳንድ ተንኮለኛ ሰው አለ። ተንኮል ማለት በሰው መንገድ ላይ ክፋትን ውድቀትን መንገድ ላይ የሚያስቀምጥ ማለት ነው። በሰው መንገድ ላይ ውድቀት የሚያስቀምጥ ሰው ወይንም ውድቀት ወጥመድ የሚያዘጋጅ ሰው ተራ ሰው ነው። መጽሐፍ ሲናገር ምናምንቴዎችንም ሰብስቦ አስመሰከረበት ይላል። በሐሰት የሚመሰክሩ ሰዎች ምናምንቴዎች ናቸው። ሐሰተኛ ወሬ፣ ሸንጋይ፣ ተንኮለኞች መናቅ አለባቸው። እንደዚህ አይነት ባህሪዎችን የሚንቅ ትውልድ መምጣት አለበት። እኔ ክፉ ሰው ለምን እንደሚፈራ አይገባኝም። ተንኮለኛ ሰው ለምን እንደሚፈራ አይገባኝም። እልከኛ ትዕቢተኛ ሰዎች ለምን እንደሚፈሩ አይገባኝም። እነሱን እኮ አይደለም መፍራት ያለብህ። ጥበበኛን ነው መፍራት ያለብህ። ትሁትን ነው መፍራት ያለብህ። የዋህን ነው መፍራት ያለብህ። በክፉ ስለማያደርጉ ሳይሆን ኃይላቸው ከክፋት ይልቅ ኃይለኛ ስለሆነ ነው። ጠንካራ ስለሆነ ነው። ምቀኛ መፍራት የለበትም። ምቀኛ ማለት እኮ ቤተር ቱሞሮ እንዳይመጣ የሚታገል ማለት ነው። የተሻለ ነገ እንዳይፈጠር የሚታገል እሱ ምን ትፈራዋለ? ስለ ነገ የተሻለ ነገር የለውም። ራሱ ሰለባ ነው፣ የወደቀ ነው፣ የጠፋ ነው። ስለዚህ የምናወራው እንደዚህ አይነት የህይወት ስርዓት የሚኖር የተረገመ ሰው አለ። ደግሞ ብሩክ ሰው አለ። ታውቃለህ? የተባረከ የሚያስተራርቁ ብፁዓን ናቸው። ለመማር ዝቅ የሚሉ ብፁዓን ናቸው። ትሁቶች ብፁዓን ናቸው። የዋዎች ብፁዓን ናቸው። ወንድማቸውን ከፍታ የሚወዱ ብፁዓን ናቸው። እግዚአብሔርን የሚፈሩ ብፁዓን ናቸው። ብሩክ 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 ይሆናሉ። ብሩክ ነህ ሲባል ጥበብ ከፍ ያለ፣ ራይ ከፍ ያለ፣ ስለ ነገ የተሻለ ህይወት ያለህ፣ እምነትህ የሞላ፣ ፍቅር፣ ደስታ፣ ሰላም፣ ረፍት፣ ትዕግስት፣ ራስን መግዛት፣ ሰውነትህ ቢልድ ያደረገ፣ ለሰው ልጆች በጎነት የምታስብ የተሻለ ፐርሰናሊቲ ያለህ ብሩክ ማለት አንተ ነህ። አንተ ነህ ብሩክ። ብሩክ ኪሱ ሞልቶ ቅድም ያልኩህ አይነት ሰውዬ አይደለም። አንተ አንዳች ሳይኖርህ የልግስና ሐሳብህ የመስጠት ልብህ ብሩክነትህን ይመሰክርልሃል። የተባረክ ቅን ሰው መልካም ሰው እንደሆንክ አሁን ይሄንን ቅንነት ይሄንን መልካምነት ከውስጥ ባወጣው ሰው የሚለው ዘር ላይ ትመጣለህ። ይሄ የተረገመ የተባለው ኑሮህን ከሰውነት ባወጣው ዘር የሚለው ላይ ሳመጣው ሰውነት ትባላለህ። በሌላ አማርኛ ሰውነት ማስተምረው ስለ ዘር ስለሆነ ማለት ነው። ሰውነት ነው ዘር፣ ሰውነት ነው። ርግም ነህ፣ ብሩክ ነህ፣ የተማርክ ነህ፣ ያልተማርክ ነህ፣ ዶክተር ነህ፣ ገበሬ ነህ ምናምን የሚለው ከውስጥ ይወጣና ዘር የሚለው ላይ ይመጣል። ሁሉ ሰው ሲወለድ 9 ወር ነው የተወለደው፣ ራቁቱን ነው የመጣው። ከሕፃንነት ነው የጀመረው አይምሮውም አካሉም ሁሉም ነገር በዘር ውስጥ ሙሉ አቅም ነበረው። ከዛ ምን ብዬ ልንገራችሁ መሰላችሁ? አሁን ሚስጥሯን ነው የምነግራችሁ። የተከማቸው ኃይል ዘር ውስጥ ነው ያለው። ዘር የተረገመ የለም። የተረገመ ኑሮ እንጂ የተረገመ ዘር የለም። ዘላለም ምን ማለት ነው? ልክ ነው።
የተረገመ ዘር ከአዳም የተወለደ ስርዓት ላይ አለ። ግን ያወራው ያለውት ዘር የሚባለው ፖቴንሻል ውስጥ ነቀዝ ሳይበላው በፊት ሳይዘራ ኩብኩባ ሳያገኘው ታንች ሳያገኘው አንበጣ ሳይበላው ሳይዘራ በፊት ዘር ያለ ፖቴንሻሊ ሙሉ ሆኖ የተረገመ የሚባል ዘር የለም። የተማረ የሚባል ዘር የለም። ለገራቹ ወደት እንኮረ ባወራቹ የተማረ የሚባል ዘር የለም። ሀብታም የሚባል ዘር የለም። እናንተ ዛሬ ሰውን ምትሩ ባለ ስልጣን የሚባል ዘር የለም። የነገስታት ዘር ምናምን ድሮ የሸወዱን ነው። እሱ የሸወዱ የንጉስ ዘር ነው። ብለዱ ደሙ ምናምን ይላል። ደምክ ውስጥ ፖቴንሻሉ ነው ያለው። ለምን የአባትክ ሐሳብ በዲኤንኤክ ውስጥ ስለሚያልፍ ሐሳቡ ለምሳሌ አሁን እኔ የኔ ሐሳብ የኔ የውቀት የጥበብ የምናምን ኢንፎርሜሽን የኢንፎርሜሽን ጥንካሬ መጣ ልጆቼ ውስጥ አለ። ልጆቼ ያንን የኢንፎርሜሽን ጥንካሬ ዲስከቨር ቢያደርጉት በውስጣቸው ማለት ነው ይነበባል። ዲኤንኤ አይደለም ኮድ አለ ውስጡ ኢንፎርሜሽን ያያዘው። ያ ኢንፎርሜሽን ብለድ ኢንፎርሜሽኑ እነሱ ፖቴንሻሊ ከተቀበሉኝ በኋላ በውስጣቸው ዲቨሎፕ ያደረጉ ሲሄዱ የኔ ዲኤንኤ የሌለው ሰው የኔ ኢንፎርሜሽን እኔ ታስብ የነበረው ሳይ የነበረው የማውቅ የነበረው ነገር ስለሌለው ከሌላው ሰው ሊለይ ይችላል እንጂ የኔ ልጆች የተለዩ ናቸው ማለት አይደለም። ያ ደግሞ ሰው የአባቱ ዲኤንኤ ኢንፎርሜሽን አለው። አባቱ የደረሰበት የጥበብ ኢንፎርሜሽን ሌቭል አለ። ግን ያንን ዘር ያንን ፖቴንሻል ልጆቹ ማውጣት አለባቸው። ዲስከቨር አድርገው መግለጥ አለባቸው። ፖቴንሻሊ ግን ዘር የሚባለው ነገር ውስጥ ድሃ የሚባል የለም። አንተ በቃ ስትወለድ ዘርህ ድሃ የሚባል ዘር ነው። በምድር ላይ የፈለግከውን ብትደክምም እንደፈለግክ ብትሰራ ሀብታም አትሆንም የሚባል ዘር የለም። ዘር ውስጥ ስንዴ ይዛችሁ አይበቅልም ከተባለ የተዳቀለ ስንዴ ነው። ኦሪጂናል ሲድ አይደለም። ሲድ አይነት ነው፣ ካይንድ ነው ይለዋል። ይሄ ወገኖቼ የማይበቅል ስንዴ፣ የማይበቅል ዘር፣ የማይበቅል ማንጎ፣ የማይበቅል የዛፍ ዘር የለም። እግዚአብሔር የፈጠረ ሁሉ ዘር ነው። እግዚአብሔር የፈጠረ ሁሉ ዘር ነው። ይኸውላችሁ ዘፍጥረት መጽሐፍ ምዕራፍ 1 እግዚአብሔርም አለ ቁጥር 11 እግዚአብሔርም ምድር ዘር የሚሰጥ ሳርና ቡቃያን በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍ ዘሩ ያለበትን ፍሬ የሚያፈራ ፊውቸር ነው ዛፍ አበቀለ ታብቅል አለ። እንደ ወገኑ አበቀለች። ምን እንዳረገ ልንገራችሁ። እግዚአብሔር ዘር አረገና ይሄ ዘር ፍሬ የሚያፈራ አለና ዛፍ ታብቅል አለ። አሁን ዛፉ በቀለ ሲያወጣ ፍሬ አለው። ፍሬው ምንድን ነው? ዘር ነው። ለምን? ያንን አይነት ዛፍ ነገ ከዘር ውስጥ ይወጣል፣ ከዘር ውስጥ ይፈጠራል። እንዲህ ብዬ ልንገራችሁ፣ አንድ ዛፍ ዘር አወጣ። አንድ ዛፍ ነው። ማንጎ ዛፍ ለምሳሌ ዘር አወጣ። ፍሬ እንለዋለን እኛ። ፍሬ አወጣ። ዛፉ አቅሙን ገለጠ። የመጀመሪያው የማንጎ ዛፍ በምድር ላይ በፍጥረት ውስጥ አቅሙን ገለጠ ማለት ነው። ሲያወጣ ማንጎውን እንበላዋለን? አዎ እንበላዋለን። ነገር ግን
የማንጎ ፍሬ ሁሉ የማንጎ ዘር ሁሉ ማለት ነው በሌላ ማርኛ ማንጎውን አይነት ግንድ አለው ቅርንጫፍ አለው ቅጠል አለው ሌላ ብዙ ፍሬዎች አሉት እዚህ ጋር እንደተነገረው እግዚአብሔር ፍሬ የሚያፈራ ዘር ያለበትን ፍሬ የሚያፈራ ዛፍ ታብቅል አለ እግዚአብሔር ምን አለ ዘሩ ያለበትን ፍሬ የሚያፈራን ዛፍ ታብቅል አለ ዛፉ በቀለ ዘር ነው ፍሬ አለ ለዛፉ ፍሬ ነው ዘሩ ግን ፍሬው ግን ዘር ነው ዘሩ ግን ተመልከቱ ዘሩ ግን ማዳቀስ ዘሩ ግን ዛፉ ነው ፖቴንሻሊ ዛፉ ነው ፖቴንሻሊ ዘር ነዋ ፖቴንሻሊ ዛፉ ነው ምን ማለት ነው በሌላ አማርኛ በሌላ ንግግር ዛፉ ራሱን ደገመ ዛፉ ራሱን ግን በምን ነው የደገመው በዘር በዘር ነው እንጂ የደገመው በግንድ አይደለም በዘር ነው የደገመው ራሱን ደገመ ዛፉ ከዛ በኋላ ፍሬ ብላችሁ ስለምትጠሩት ተቀጥፉትና የዛፉን ፍሬ ማለት ነው ተቀጥፉትና ከዛፉ ጋር ስታስተያዩት አይመሳሰልም በጣም ሚስጥር ነው መነግራችሁ አይመሳሰልም የማንጎ ፍሬ የዛችሁት ከዛፉ ጋር ስታስተያዩት ይሄኛው ዘር ስለሆነ ፍሬው ብቻ ነው ላይው ላይ ያለው ግንዱ የለም ቅርንጫፍ የለው ቅጠል የለው በጣም ነው የሚገርመው ቅጠል የለው ቆይ እስኪ በቪዲዮ እንየው የማንጎ ፍሬና የማንጎ ዛፍ ተመልከቱት እስኪ በቪዲዮ ግንድ የለውም አይደለም ዘሩ ቅጠል የለው ቅርንጫፍ የለው ሌላ እላዩ ላይ ያሉ ማንጎውን የሚመስሉ ፍሬዎችም የለው ይሄ የምታዩት የማንጎ ዛፍ ግን ይሄ ዛፍ ግንድ አለው ስር አለው ቅርንጫፎች አሉት ቅጠል አለው ብዙ ፍሬዎች እላዩ ላይ አሉ አያችሁት አይደል ተመልከቱት አሁን እቺ ፍሬዋን ደግሞ እንያት አንድ ፍሬ ናት ፍሬ ሆና ከማንጎ ወጣለች ከዛ በኋላ ስሟ ተቀየረና ዘር ተባለች እቺ አንድ የማንጎ ዘር እዩዋት ፖቴንሻሊ ማለት በውስጧ ባለው ብቃት ልክ ይሄ ማንጎ የምታዩትን ግንድ አለ ውስጧ ማይታይ ግንድ ቅርንጫፍ አለ ውስጧ ማይታይ ቅርንጫፍ ቅጠሎች አሉ ውስጧ ማይታይ ቅጠል ብዙ እሷን የሚመስሉ ማንጎዎች አሉ ውስጧ ፍሬ ብለን የምንጠራው ፖቴንሻሊ በአቅም ማለት ነው በአቅም አለ ውስጧ አሁን ገባችሁ ሁሉም ነገር ከዘር ነው የጀመረው እዚህ ፕላኔት ላይ ሁሉ ነገር እመኑ ሁሉ ነገር ውሃ ቢሆን አየሩ ቢሆን አየር እኛ አሁን አራቱ መሰረታዊ የተፈጥሮ ስርዓቶች እንላለን አይደል ጨረር እሳት ምንለው ወይንም ጨረር ብርሃን ብለን ምንጠራው ውሃ ሊኩዊድ የምንለው አየር ጋዝ የምንለው አፈር ሶሊድ የምንለው እነኚህ አራት ነገሮች ናቸው አይደለ ምድርን ያያዟት ምድር የተሰራችው ከነኛ አራቱ ነገሮች ኮምባይን ሆና ነው ሳይንሱም የሚለው ያንን ነው በመጽሐፍ ቅዱሱም ስንሄድ የምድር መሰረቱ ፒለሮች ብሎ ምሰሶዎች ብሎ የሚያስቀምጣቸው እነኚህ ነው እሺ አየር የሚባዛ ነው አየር የሚባዛ ነው ወይስ አይደለም ነው ካርቦን ዳይኦክሳይዱ ኦክሲጅን ይሆናል ቅጠሎቹ ኦክሲጅን ይተነፍሳሉ ካርቦን ዳይኦክሳይድ ይወስዳሉ
እኛ ደግሞ ኦክሲጅን እንወስዳለን ካርቦን ዳይኦክሳይድ እንተነፍሳለን አየሩ ላይ ኦክሲጅን እና ሃይድሮጂን ይባላል ሲገናኙ ውሃ ይፈጠራሉ ውሃው ኦክሲጅን እና ሃይድሮጂን የመብዛት ምክንያት እየጨመረ ይሄዳል ለምሳሌ ካርቦን ዳይኦክሳይድ እየበዛ ሲሄድ ኡዞ እየተቀደደ ይሄዳል ኡዞ ሲቀደድ የአየር ክብደት ውፍረት አየሩ ቲክ የሆነው ይሄ ወፍራም አየር ኦክሲጅን የበዛበት ሃይድሮጂን የሞላበት ለምድር ተፈጥሯዊ ስራ ተስማሚ የሆነው አየር ሲቀጥል ጨረሩ በቀጥታ ያለውን ጉልበት እየተጠቀመ ምድርን በካርበን ይሞላታል ማለት ነው ሶ አሁን እንኳን ኮሮና እግዚአብሔር በአንድ መልክ የምድር ሲስተማችን ምን ያህል ኮራፕት የሆነ እንደሄደ ሊያሳየን የምድርን ሲስተሙን ይሄ የካርበን ልቀቱን ሲስተማቹ የካርበን ሲስተማቹ ልቅ አይደለም ብሎ ልቀቱን ለማስተካከል ይመስለኛል ሊያሳያቸው ፋብሪካዎች ቻይና ላይ አሜሪካ ላይ አውሮፓ ላይ ሰራተኛ ሲያባረሩ ሲቆም በሽታውን ሲፈሩት ምን ሆነ ማለት ነው ተዘጋ አይደለም ሲዘጋ የካርበን ልቀት ቆመ ታውቃላችሁ አሁን ባለው ኢንፎርሜሽን ሪሰንትሊ አንድ ሰው ሲነግረኝ 45% የዓለም አየር ንብረት ለውጥ አምጥቷል የአየር ንብረት ለውጥ የአየር ንብረቱ በጣም እየሄደ የነበረበት ሌላ ፍጥነት ነበር አሁን በዚህ 2-3 ወር ውስጥ የካርበን መጠኑ ስለቀነሰ የአየር ንብረቱ በጣም ተሻሽሏል በጣም አንደርስታንድ አደረጋችሁት ምን ሆነ የተቀየረው ካርበን መለቀቅ ቆመና ሞር ናቹራል የሆነው አንደኛው የጋዝ አይነት ኦክሲጅን ወይንም ሃይድሮጂን ወይ ምናምን ሊሆን ይችላል ብቻ ያ እየጨመረ መጣ አያችሁት እንግዲህ የዘር ጉዳይ ነው አየርም ዘር ነው ውሃም የሚበዛ ነገር ነው እሳትም የሚሰፋ ነገር ነው ታውቃላችሁ ያው አፈርም የሚደህይና የሚለማ ነው አፈር ለምሳሌ 6 ጊዜ ዘርተህበት 7ኛ ላይ ያሳርፈው ይባላል ለምን ነው ምክንያቱም አፈር አቅሙን ይጨርሳል አፈር ውስጥ ያለውና አቅም ይጨርሳል ወርቅ እየበዛ ይሄዳል ታውቃላችሁ ካርበን እየጠነከረ በ ጥናት ውስጥ የዲንጋይ ጥናት የሚያጠኑ ሰዎች ሲያጠኑ ለምሳሌ ወርቅ ያገኘህበት ቦታ ላይ ዝቅ ብለ በደንብ ጠልቀ ብትቆፍር የከበረ ዲንጋዮች እነኚ ዳይመንድ ምናምን የሚባሉ ነገሮች ሊገኙ ይችላሉ ይላል ለምን ተብሎ ሲጠየቅ በብዙ ፕሮሰስ ውስጥ ነው ነገሮች እየጠነከሩ ሲሄዱ ወደዛ የከበረ ዲንጋይነት የሚቀየሩት የካርበን መጠኑ በጣም እየጠነከረ ሲሄድ ወደ ወርቅነት ወደ እንትኑ እየጠነከረ ይመጣል ይባላል ሶ ሁሉም ነገር እኛ ፕላኔት ላይ ሚባዛ ነገር ነው ከዘር ነው የሚጀምረው ጉዳዩ የዘር ነው አሁን እኔ ዛሬ እንድታምኑልኝ የምፈልገው የምታዩኝ ለውጥ የምትፈልጉ ሰዎች ሁሉ እንድታምኑልኝ የምፈልገው ሐሳብ ቢኖር እናንተ ፖቴንሻሊ ለለውጥ ዝግጁ ናችሁ ያልተለወጣችሁት ይሄ በዘር ውስጣችሁ ያለው አቅም በዘር ስለሆናችሁ ሰው ስለሆናችሁ ማለት ነው በውስጣችሁ ያለው አቅም በትምህርት በትጋት በእራይ በስራ ተግባር በጥናት የለውጥ እንቅስቃሴ ውስጥ በመራመድ ፕሮሰስ ስላላደረጋችሁ ፕሮሰስ ስላላደረጋችሁ አቅማችሁ ይሄ በዘር የተቀበላችሁት አልወጣም ፕሮሰስ ማድረግ ያስፈልጋል ወደ ቀድሞ ማንጎ ልሂድ እስኪ አሁንም እንደገና በፊልም እዩት ዛፉና ዘሩ አለ ሁለት ማንጎ እናድርገው ሁለት ፍሬ ማለት ነው አንደኛው ማንጎን ወስደን ፕሮሰስ ወደሚያረግበት ምድርን ጣለውና እስኪ መብቀል ይጀምር አፈር ውስጥ ይጣል
ፕሮሰስ ማረግ ይጀምር። ያ ውስጡ ግንድ ያለው ውስጡ ቅርንጫፍ ቀጠል ብዙ ፍሬዎች ያሉት ግን ዘር የሆነውን አፈር ውስጥ ከተቱትና ፕሮሰስ ማረግ ይጀምር። ሌላኛው ማንጎ ደግሞ ዝም ብላችሁ አስቀምጡት። ዘር ነው እሱ። ውስጡ ግንድ አለ፣ ውስጡ ቅርንጫፍ አለ፣ ውስጡ ቅጠል አለ፣ ውስጡ ፍሬዎች አሉ። አሉ እኩል ነው በዘር ሁለቱም። አንዱ ፕሮሰስ ሲደረግ ውስጡ ያሉትን ነገሮች መግለጥ ይጀምራል። ይሄ ፕሮሰስ የሚያረጋው መጀመሪያ ትንሽዬ ቡቃያ የምትመስል ነገር ብቅ ትላለች። ከዛ ያቺ ስጀምር ከትንሽ ነው የምትለው ራሱን ይቀይራል። ከዘርነት ወደ ግንድነት ለማደግ ከስር ስር ያወጣል። ከቀበራችሁት የማንጎ ፍሬ ስር ዘር ስር ያወጣል። ስሩን መሬት ውስጥ ይከትና ምግብ እየወሰደ ራሱን መለወጥ ነው የሚጀምረው። ይሄኛው ግን ማንጎ ቁጭ እንዳለ ነው የሚቀረው። አንድ አይነት ነበሩ እኮ ፖቴንሻሌ እኩል ናቸው እኩል ናቸው። ይሄም የማንጎ ፍሬ ነው፣ ይሄም የማንጎ ፍሬ ነው። ይሄ የማንጎ ዘር ነው፣ ይሄም የማንጎ ዘር ነው። ይሄኛው ፕሮሰስ ማድረግ ጀመረ። ልክ እንደናንተ አሁን ኮሮና ከመጣ በኋላ ቤታችሁ ገብታችኋል። በልባችሁ ለለውጥ ፕሮሰስ እያረጋችሁ ኢትዮጵያ ትለወጣለች፣ ቤተ ክርስቲያን ትለወጣለች። የለውጥ ፕሮሰስ ውስጥ እየሄዳችሁ ነው ያላችሁት። ስለዚህ የለውጡ እንቅስቃሴ ውስጥ ያሉ ራሳቸውን እየለወጡ ነው። ዝም ብሎ የተቀመጠው ማንጎ ግን ምንም ለውጥ አታይበትም። ስራ አበቅልም፣ ወደ ግንድነት አይቀየርም፣ ወደ ትንሽዬ ዛፍ ቡቃያ ዛፍ አይቀየርም። ከዛ እያደገ ግንዱን አያወጣም። ያው የማንጎ ፍሬ እንደሆነ ማንጎ ዘሩ ውስጡ ዛፉ ውስጡ ነገሩ ውስጡ እንዳለ ቁጭ ይላል ቁጭ ይላል። ፕሮሰስ የሚያደርገው ግን እየቀየረ ትልቅ ግንድ ይሆናል። ትልቅ ግንድ ብቻ መሆን ሳይሆን ቅጠል ያወጣል፣ ብዙ ፍሬ ያፈራል። ይሄኛው ፍሬ ላይ ደርሶ እሱን የሚመስሉ 1000 ማንጎዎች ሲያፈራ ቁጭ ያለው ማንጎ 1000 ማንጎዎች እዚህ ጋር ሲከመሩ ከእሱ ጓደኛ ከአንዱ ፍሬ ውስጥ እንደወጣ አያምንም። ኦ 1000 ማንጎዎች ብሎ ሰላም ይላቸዋል። አገባችሁ? አሁን 1000 ማንጎዎች ብሎ ማን ነው እነኛን 1000 ማንጎዎች ፍሬ ያመጣው? ከሱ ጋር ድሮ ጓደኛ የነበረ አንድ አይነት የነበረ እኩል አቅም ያላቸው ያው ፍሬ ያው ማንጎ ከአንድ ዛፍ ነው የተገኙት። አንድ ላይ ነበሩ። ነገር ግን አንዱ ፕሮሰስ አድርጎ ለውጥ ራሱ ላይ ነው ለውጥ ያመጣው። ራሱ ተለወጠ። ያንን ሆኖ አልቀረም። ይኸውላችሁ፣ ስሙኝ እባካችሁ ስሙኝ። ኢትዮጵያ እንደ ድሮ ሆና ትቀጥላለች ካላችሁ ፕሮሰስ አታድርጉ። እንደ ድሮ እንሆን ምን ችግር አለ? በቃ ነን ያንን ነን። ከኬንያ ጋር አንድ አይነት፣ ከሱዳን ጋር አንድ አይነት። ምን ፕሮሰስ ያስፈልገናል? ምንም አገራችን ላይ የለውጥ እንቅስቃሴ አብዮት ሳይሆን የለውጥ ራስን የመቀየር ወደ ፀሐይዋ የመግባት ስርዓት ላይ ምንም ማድረግ አይጠበቅብህም። በቃ ዝም ብለህ ኑር። ዝም ብለህ የቅንቅናት የሰጠህን ኢትዮጵያ ተቀበለ ፕሮሰስ አታርግ፣ ኑር። መሀል ላይ እኮ የገቡ ፕሮሰስ አድርገው ብዙ ነገር ውስጥ አልፈዋል። አንተ ግን አያት የሰጠህን ማንነት ዘር የተገኘበትን ዛፍ የተገኘበት አያት ፍሬ አድርጎ ዛፍ ዘር ሰጥቷል። የዘመንን ጊዜን ይዘ ዝም ብለህ ተኛ። ከተኛ እኔ እነግርሃለሁ፣ ኬንያ 1000 ፍሬ ስታፈራ ከአንተ ጋር እኩል ነበረች፣ ምንም ልዩነት አልነበራትም። ኡጋንዳ 1000 ፍሬ ሲያፈራ ከአንተ ጋር እኩል፣ አንድ አይነት ዘር ነበርን፣ ከአንድ ዛፍ ነው የተገኘ ነው ብለህ ምንም የሚመጣ ታሪክ የእናት ልጅ በጣም ጭንቅላቱ ከአንድና ከአንድ አባት ተወለ ብሪሊያንት ይሆናል። ብዙ ነገር ይሰራል፣ አገራዊ ለውጥ የሚያመጣል። የእናት ልጅ መንገድ ዳር ጎዳና
አረቄ እየጠጣ ሚውድቅ ሚነሳ በቀን 3 የሚሰክር አይነት ወንድም ሊኖር ይችላል። ልዩነት ኖሯችሁ ነው አገር ላይ ተጽኖ የሚያመጣውና በቀን 3 የሚሰክረው ልዩነታቸው ምንድነው? ፕሮሰስ የፕሮሰስ ጉዳይ ነው። ስለዚህ አሁን ዘር ላይ ያላችሁን አመለካከት ቀይሩ። ዘር እናንተ መለወጥ ትችላላችሁ። ለመለወጥ ከፈለጋችሁ ግን ዘራችሁ ላይ ችግር እንደሌለ ይግባችሁ። ዘር ላይ ችግር የለም። ዘር ላይ ምንም ችግር የለም። ጌታ ኢየሱስ ስለ አራቱ የዘር አይነቶች ሲናገር መንገድ ዳር ይወደቀው፣ ጭንጫ መሬት ላይ ይወደቀው፣ እሾ መሃል ይወደቀው፣ መልካም መሬት ላይ ይወደቀ ብሎ ፕሮሰሳቸው ነው የፍሬያቸው ውጤት። አራቱም ዘር አንድ አይነት ነው። እኩል ምንም ልዩነት የለው። በብሔር ላይ የተመሰረተ የፖለቲካ አሳሰብ ሙኝነት ነው። ፕሮሰስ ነው። እናሰልጠናችሁ ከፈለጋችሁ፣ የእውነቴን ነው የምነግራችሁ፣ መለወጥ ትችላላችሁ። የተሻለ ዊዝደም፣ የተሻለ ሊደር፣ የተሻለ ሰው ሆናችሁ መውጣት ትችላላችሁ። ግንድ እንዲህ ይልናል፣ ጭንጫ መሬት ላይ የወደቀው ዘር ትክክለኛ ፕሮሰስ ውስጥ አላረፈም። መንገድ ዳር የወደቀው ዘር፣ ዘሩ ዘር ነው፣ ትክክለኛ ፕሮሰስ ውስጥ አላለፈም። እሾ መሃልም የወደቀው ዘር ትክክለኛ ፕሮሰስ ውስጥ አላለፈም። እውነተኛ ኔቸሩ፣ እውነተኛ ማንነቱ እንዲገለጥ መልካም መሬት ላይ የወደቀው ግን ራሱን መግለጥ ነው የቻለው። ስለዚህ አሁን ምን ይገባናል ዘላለም ብለህ ብትለኝ፣ እኔ የሚገባኝ ይሄ ነው። ይሄ ነው የሚገባኝ። አንተ ውስጥ የሌለ አቅም መገለጥ አይችልም። ውስጥ የሌለ ብቃት መገለጥ አይችልም። ፕሮሰስ ሁል ጊዜ አቅምህን ይገድባል፣ አሊያም አቅምህን ይገልጠዋል። ለምሳሌ ዱባ ፍሬው አለ አይደለም? የዱባ ፍሬ፣ የማንጎ ፍሬ አለ። ይዛችሁት ዱባን ስትዘሩት በደንብ እንክብካቤ አድርጋችሁ ውስጡ ያለው አቅም ሁሉ ይገለጥ ብትሉ በፍጹም ዱባ ግንድ ሊያወጣ አይችልም። የዛፍ ግንድ፣ የማንጎ ግንድ ሊያወጣ አይችልም። ብዙ እንክብካቤ ስላረጋችሁለት ዱባ ግንድ አያወጣ። ወገኖቼ ደግሞ ማንጎን የማንጎ ፍሬን ብዙ እንክብካቤ ብታረጉለት የዱባ ፍሬ አያፈራ። ግንድ አደለ እንዴ? ትልቅ ፍሬ ይሁንል። የማንጎ ፍሬ ለምን ታፈራለ? ለምን ዱባ አታፈራም? ትልቅ ፍሬ። ግንድ የሌለው ትልቅ ፍሬም ያፈራለ። ለምን? ፍሬው ዱባ ማፍራት ስለሆነ። ግንድ ግን ማውጣት አይችልም። ውስጡ ያለውን የዱባ ፍሬ ዱባ አድርጎ ያወጣልሃል አይደል? ማንጎስ ውስጡ ያለውን ግንድ አውጥቶ ከግንዱ ውስጥ ደግሞ የማንጎ ፍሬ ያወጣልሃል። የዱባ ፍሬ ትልቅ ስለሆንክ ትልቅ ግንድ አውጣ ብትለው አይሆንም። የማንጎ ግንድ ትልቅ ስለሆንክ የዱባ ፍሬ ትልቅ አውጣ ብትለው አይሆንም። ውስጡን ነው የሚገልጠው። እኔ ልንገራችሁ፣ ፖቴንሻል ማን እንደሆናችሁ ካወቃችሁ፣ ሰው መሆናችሁ ማለት ነው ካወቃችሁ፣ ቀጥሎ መልካም ፕሮሰስ ነው የሚያስፈልጋችሁ። አንዳንድ ሰው ኦ ዘላለም እኛ ምን ከዚህ ሀገር ኖር ቃል ነው ፖቴንሻል አለ የለም ምናምን ይላል። አንዳንድ ወጣ ቁጭ ብሎ ሱሰኛ ሆነ ጭንጫ መሬት ላይ ቁጭ ብለህ እየዋልክ፣ መንገድ ዳር ቁጭ ብለህ እየዋልክ
ግንድ እንድትሆን ትጠብቃለህ? እንዲሳካልህ ትጠብቃለህ? እሺ ካንተ ጋር አብሮ የነበረ ጓደኛህ ሱሰኛ ያልሆነው ስፖርተኛ የሆነው ሰውነቱን አይተዋል? ቅርጹን አይተዋል? የተሻለ ነገር አይሆንም? የተሻለ ነገር አይሰራም? ለምን? የሱ ፕሮሰስ ስፖርት መስራት ስለሆነ ያዳብረዋል። ምንም በላይ ህይወት እዚህ ዓለም ላይ ፕሮሰስ ነው። ዘር እንደው ፖቴንሻል። አንተም እኮ አንድ ሰሞን አብረው ስፖርት ሰራል ነበር እንዴ? አብረው የሆነ ሰው እኮ ጠይቆኝ ነው እያወራው ያለሁት። ቲቪ እያየ ይጠይቀኛል። በመንፈስ ነው ማወራችሁ። አብረው ስፖርት ሰራ አንተ ሰውነት ተለውጧል ነበር? ፕሮሰስ ነው። እመነኝ፣ ይሄ ፕላኔት የዘር ፕላኔት ነው። ዘርህ አቅም አለው። ለምሳሌ ህክምና ትምህርት ቤት ገብተህ ፕሮሰስ ስታረግ መጨረሻ ላይ የምትወጣው ምን ሆነ ነው? ሐኪም ሆነ ነው። ውትድርና ትምህርት ቤት ገብተህ ፊዚካሊ ሜንታሊ በደንብ ሲያሰለጥኑክ ቀጥሎ ባህሪክ ተቀርጾ ስትወጣ ጸባይክ ተቀይሮ ስትወጣ ምንድን ነው የምትሆን? ወታደር። ወታደራዊ አቋም፣ ወታደራዊ አስተሳሰብ፣ ወታደራዊ አካል፣ ወታደራዊ የአካል ብቃት፣ ወታደራዊ እይታ ነው የሚያመጣል። አይደለም ዳስ ኢት ፕሮሰስ ውስጥ ያለውን አቅም ነው ሁሌ መግለጥ የሚችለው። ውስጥ ያለውን አቅም ነው የሚያወጣው። ስለዚህ እዚህ ሀገር እኛ ሀገር አትበሉ፣ ይሄ ትውልድ እንደዛ ማሰብ የለበት። በቃ የመለወጥ አቅምህን ነዋ ማሰብ ያለበት። መለወጥ ትችላለህ። አዲስ ትውልድ መማር ትችላለህ፣ መለወጥ ትችላለህ። ፕሮሰስህን አስተካክል። ዘርነህ ብቃት አለ ውስጥ። አንድ ሺህ ፍሬ ያፈራው ከአንተ ጋር እኩል ዘር ነበር። ስለተኛህ አንተ ፍሬ አላፈራም፣ ግንድን አላወጣም። ፕሮሰስ ስላደረገ ፍሬ አፈራ፣ ውጤት አመጣ። ጥሩ ፕሮሰስ ያላረገስ ቀጭን ዛፍ ይሆነ፣ ብዙ ፍሬ አያፈራም። ቅጠሉ የረገበ፣ ቅርንጫፉ ቀጭጭ ያለ ጥቂት ይሆናል። ጥሩ ፕሮሰስ ከሌለ ምንም ይሁን ግን ራሱን ነው የሚገልጠው። አንተ ውስጥ የሌለ አቅም መግለጥ አችልም። ዘርመን አንተ ለእንደዚህ አይነት የህይወት ስታንዳርድ አይደለም የሚጠራ። አትሞስፌር ጥሩ ቢሆን፣ ዙሪያ ጥሩ ቢሆን ሊሆን የሚችለው አንድ ነገር ብቻ ነው፣ አቅምህ በሙላት ይገለጣል። አቅምህ በሙላት እንዲገለጥ ትፈልጋለህ? ፕሮሰስህን ለመሬት ላይ አድርግ። ከነማ ጋር ነው የምትውለው? ምንድን ነው የምትሰራው? ምን እያሰብክ ነው? ምን አይነት ትምህርት ቤት ነው እየተማርክ ያለው? ምን አይነት የቤተሰብ ካራክተር ነው እያስለመዱህ ያሉት? ምን አይነት የሥራ ባህል ነው ያለህ? ምን አይነት ፖለቲካሊ አስተሳሰብ ነው ያለህ? ምን አይነት ሃይማኖት መሪ ነው የምትከተለው? ምን አይነት ሰባኪዎች ነው የምትሰማው? ምን አይነት አስተማሪዎች ጋር፣ ምን አይነት ፍልስፍና የሚያወሩ ሰዎች ጋር ነው አብረህ የምትውለው? እኔ ልንገርህ፣ ውሎ ጊዜ የምትሰጥበት ጉዳይ እርሱ ምን እንደሆነ ታውቃለህ? የፕሮሰስ ማሽንክ ነው። የፕሮሰስ ማሽንክ ነው። እኔ ይገርመኛል፣ ራይ አለ የሚሉ በጣም ብዙ ወጣቶች ራይ ከሌላቸው የሃይማኖት መሪዎች ጋር አብለው ይቆያሉ። ባለ ራይ እኮ ናቸው። ራይ አለን፣ እግዚአብሔር ጠርቶናል፣ በዘመናችን አገር እንቀይራለን ይላሉ። ራይ ከሌላቸው ሽማግሌዎች ጋር ጊዜ ያሳልፋሉ። ራይ ከሌላቸው መሪዎች ጋር ፕራክቲስ ያደርጋሉ። ራይ ከሌላቸው የህይወት ስርዓት ጋር ዘመናቸውን ይጨርሳሉ። ጊዜ ወስዳሉ። ተውት ሌላውን፣ ጊዜ ከነሱ ጋር ለመማር ጊዜ ወስዳሉ። ባለ ራይ ከሆንክ፣ አዲስ ትውልድ ነኝ ካልክ፣ ራይ ካላቸው ጋር ነው መሆን ያለብን። ለምን? መንገዳቸውን ትማራለህ። ያንተም መንገድ ያኗ። ምክንያቱም የምትውልበት ፕሮሰስ ነው ውስጥህ ያለውን አቅም ይገልጠው። ደረቅ መሬት ላይ ያንን የማንጎ ፍሬ ወስደ ብትተክለው ትንሽ ቀጭን ዛፍ አውጥቶ ደርቆ ሊቀር ይችላል። ብቅ ብሎ ራሱን መለወጥ ጀምሮ ከዛ በዛው
ፀሐይ ሲወጣ ሊጠወልግ ይችላል። አንዳንዱ ደግሞ አድጎ እሾና ኩርንችት የሞላበት ቦታ ላይ ይሆንና ዛፉ ብቅ ሲል ያንቀዋል እሾ አብሮት የሚያድግ። ይሄ ክፉ ልምምዶች፣ የተለያዩ ፍልስፍናዎች፣ የተለያዩ ሃይማኖታዊ ስርዓቶች በደንብ እያደግክ እኮ ነው ውስጥ ያለውን አቅም እየገለጥክ ግን አብረው የሚያድጉ ባህል አለ፣ የሃይማኖት ስርዓት አለ፣ ፍልስፍና አለ፣ ከንቱ ትምህርት አለ፣ ሱስ አለ። አንዳንዱ ሴት ሁሉ ፍቅር ይዞት ሴትም ሆና ፍቅር ይዟት ታንቃ በእሾ ትቀራለች፣ ታንቃ ትቀራለች። በቃ ያልሆነ ቦታ ላይ ያለ ትዳር ተወልድና እጥፍ ትላለች። ያልሆነ ቦታ ላይ ከቤተሰብ ተጣልቶ ከቤት ይባረርና ጎዳና ተዳዳሪ ይሆናል። ፕሮሰስ ይቋረጣል። ይሄ ፕሮሰስ በአዲስ መልክ አቅም ስላለህ ቦታ ቀይረ ደግሞ መነሳት ትችላለህ። ጸባይን ቀይረ መነሳት ትችላለህ። ውሎህን ቀይረ መነሳት ትችላለህ። ግን ሁሌም መርሳት የሌለብህ አንተ የተጣልክ ክፉ የተረገምክ ምናምን የተማርክ ያልተማርክ አይደለም፣ ፖቴንሻሊ ሰው ነህ። በዚህ ምድር ላይ ለገዥነት ተፈጥረሃል፣ አቅም አለህ። ሌላ ጊዜ ስለ መንፈስ ላወራ እችላለሁ፣ አሁን ግን አንተን ነው እያወራ ያለሁ። ዘር አለህ፣ ጉልበት ነህ፣ ውስጥህ አቅሙ አለህ። ነገር ግን ውሎ ፕሮሰስ ለውጥ ያመጣልና ለመለወጥ ከፈለግ ራይት ፕሮሰስ አድርግ። ሰቨን ስፒሪትም በጣም ተከታተል። ለመሬት ነዋ፣ ለመሬት ስለሆነ ተከታተል። መከታተል ብቻ አይደለም፣ ገንዘብህንም ስጥ ለሰቨን ስፒሪት። እዛ ባንክ አካውንቱ ይታያል አይደል? ስጥ። የእውነቴን ነው ማወራ። ለምን ብትለኝ እንዳንተ ብዙዎች ይለወጣሉ፣ እንዳንተ ብዙዎች ይቀየራሉ። መልካም ነገር ማድረግ ከፈለግ ሰቨን ስፒሪት ቲቪ ላይ አድርግ። የለውጥ አጀንዳ ስለሆነ ለመሬት ስለሆነ ዘላለምን ለማበልጸጊያነት የሚጠቀም ቴሌቪዥን አይደለም። ዘላለምን ዝነኛ ለማድረግ አይደለም። አንተን ለመለወጥ የተዘጋጀ ሚዲያ ስለሆነ ነው። ሻሎም። ስንቱ ቦቱን የሚጠብቅ በጨለማ ሆኖ ስለዚህ ስለ ነገ ስለ አዲሱ ስለሚመጣው ሪቫይቫል ስለ ተስፋ ቃላችን ፍጻሜ ስለ አገራችን ላይ ስለሚነሳው ለውጥ ስለሚገለጠው በረከት ስለዚህ እንዲያለኝ እግዚአብሔር ከጎርፉ በኋላ የሚል ፕሮግራም እንድጀምር ከጎርፉ በኋላ